ይቅርታ ጌቱ ተመስገን እንዳስነበበው በጣም የገረመኝ እና ያሳዘነኝ ባባ መታከሚያ ገንዘብ አጥቶ እና አንድ የሚያስታምመው ጓደኛ ወይም ሰው ከጎኑ ሳይኖርለት ህይወቱ እንዳለፈ ሲወራ በጣም ያማል። ምን ሰምታችሁ ነው? ምን አይታችሁ ነው? ምንስ ገብቷችሁ ነው? ቢያንስ ለረጅም ጊዜ ከጎኑ የነበሩ ወዳጅ ጓደኛ ድካማቸውን በህዝብ ፊት መናት አስቀሩት። የማያውቁትን እና እርግጠኛ ሳይሆኑ የሚያወሩ የሶሻል ሚዲያ ሱሰኞችን አትስሙ። ሌላው ህዝብ ለምን መታመሙን አልሰማም ለሚለው ደግሞ ብዙ ሰው ጋር እንዲደርስ ፍላጎት አልነበረው። ምክንያቱም ወሬው ሳይሰፋ ቶሎ ድኖ ወደ ስራው ለመመለስ ፍላጎት ስለነበረው ብዙ ቦታ እንዲደርስ አልፈለገም። ይሄ ደግሞ የኛ የጓደኞቹን ጉዳይ ነው። ባባ በታመመ ሰዓት ከጎኑ አብረውት የነበሩትን ሁሉ ፈጣሪ ብድራቸውን ይመልስ። አርቲስት መሳይ ተፈራ ለወሬ የሚበቃ ዚግባ የሚባል ነገር አላደረግኩም። አርቲስት ረቂቅ ተሾመ ባባ ህይወቱ በማለፉ እጅግ በጣም አዝኛለሁ። እግዚአብሔር በቀኙ እንዲያቆመው እመኛለሁ። ቤተሰቦቹን፣ ጓደኞቹን እንዲሁም እሱንና ሙናውን የሚወዱን ሁሉ ሀዘናቸውን እግዚአብሔር ያጽናናል። ብችልና ለወንድሜ ብዙ ነገር ባደርግ በወደድኩ ነበር። ነገር ግን ለወሬ የሚበቃ ዚግባ የሚባል ነገር አላደረግኩም። ከእሱ ጋር አመት ሙሉ የተንከራተቱ የልብ ወዳጆቹን ከልብ ማመስገን አልፎ እነሱን በሚያስከፋ ወቀሳ መሃል የኔ ስም በምስጋና ቢነሳ የባባይ ነፍስ ታዝንብኛለች። እግዚአብሔር ለቤተሰብ ወዳጆቹ መጽናናት እንዲሰጥ በቀኙ እንዲያቆመውና ባባ ሁሌም እያሰብነው እንድኖር ነው ፍላጎቴ። አደራ በምስጋና ስለ እኔ የጻፋችሁ ሰዎች ሁሉ የተለየ ያደረኩት ምንም ነገር እንደሌለ በቅንነት ተረድታችሁ የጻፋችሁትን እንድታጠፉልኝ በልመና ጭምር ጠይቃለሁ። አርቲስት ረቂቅ ተሾመ ይቅርታ። የተወዳጁን ተዋናይ ታሪኩ ብርሃኑን ረፍት አስመልክቶ ትናንት ጠዋት በዚህ የፌስቡክ ገጽ ላይ ያወጣሁት ጽሑፍ እኔ ከጠበቅኩት በላይ ተሰራጭት መነጋገሪያም ሆኗል። ጽሑፉ የራሱ እውነታ ኖሮት ባልተገባ የቃላት አጠቃቀም የተነሳ ብዙዎችን በተለይም ከአርቲስቱ ጋር በቅርበት የነበሩትን አሳዝኗል። ውለታቸውን የካደ ሆኗል። በጽሑፉ ከፌስቡክ በመራቅ ያገኘሁትን ሰላም ራሴ አፈራርሸዋለሁ ይበለኝ። የእኔ ሰላም መፍረሱ ችግር የለውም። ማዘን የማይገባቸውን ሰዎች ማሳዘኔ ግን በእውነት ከልቤ አሳዝኖኛል። መመስገን ሲገባቸው ላሳዘንኳቸው ሁሉ ይቅርታ ጠይቃለሁ። ጽሑፉ በዋነኛነት ታሪኩ ታሞ እናቱ ቤት ሲተኛ አንድም ሰው ቤቱ ዝር ሳይል ረቂቅ ብቻ የተገኘች አስመስሏል። ይሄ መቼም ትልቅ ስህተት ነው። በተለይም ብቻ የሚል ቃል መጠቀም የነውር አገላለጽ ሆኖ አግኝቼዋለሁ። እንዴት ተብሎ ይገለጻል እያልኩ የምጨቃጨቅ ሰው ብቻ የሚል ቃል የሚፈጥረውን ቀውስ ቀድሜ አለማወቄ ትልቅ ስህተት ነው። ስናደድ በድምፅ እንደምጮኸው በጽሑፍም ጮኬ ያለው በዚያች ቃል ለተፈጠረው መሆን ሳይገባው ለሆነው ሁሉ ይቅርታ ጠይቃለሁ። ተክለ ሃይማኖት ሰፊ ማኅበራዊ ትስር ያለው አካባቢ ነው። እንኳን ለእንደ ታሪኩ አይነት ተወዳጅ ጓደኛና ልጅ ማንም የሰፈር ሰው ቢሆን ሲታመም ሰው እንደማያጣ ግልጽ ነው፣ ባህልም ነው። የእኔ ዋና ጉዳይ የሙያ አጋሮቹ ቢሆኑም ጽሑፉ የአብሮ አደግ ጓደኞቹን የደራሽነት ውለታ የዘነጋ ሆኗል። ይህ ስህተት በመሆኑ አብሮ አደግ ጓደኞቹ ላይ ለፈጠርኩት ያልተገባ ስሜት ይቅርታ ጠይቃለሁ። እንኳን ተክለ ሃይማኖት የትም ሰፈር ቢሆን የታመመን መጠየቅ እንግዳ ጉዳይ አይደለም፣ ለመገመት የማያስቸግር እውነት ነው። የሙያ አጋሮቹም ቢሆኑ ብዙዎችና በሚገባው ልክም ባይሆን ከአንዲት ረቂቅ ውጪ ማንም ሰው ዝር ብሎ የማያውቅ መምሰሉ አሁንም ያልተገባ አገላለጽ ነው። በተለይ ብቻ የሚለው አገላለጽ አክስሮኛል። ቁጥራቸው ጥቂት ቢሆንም የጥቂቶቹን አስተዋጽኦ መዘለሉ ያልተገባ በመሆኑ ከጎኑ ተገኝተው እንዳልተገኙ ተደርገው የተገለጹትን ጥቂቶቹን ይቅርታ ጠይቃለሁ። ይህ ሐሳብ ብዙሃኑን የሙያ አጋሮቹን አይመለከትም፣ ስህተት በስህተት አይታረምና። ስለ ቀድሞ ባለቤቱ ተዋናይት ቃል ኪዳን ጥበቡ በቀጥታ ያልኩት ምንም ነገር ባይኖርም በተለይም ከትዳራቸው መፍረስ ጋር ተያይዞ ሰዎች የራሳቸውን ትርጓሜ እንዲሰጡ ምክንያት ሆኜ ከሆነ ቃል ኪዳን ከልቤ ይቅርታ ማለት እፈልጋለሁ። ተጨማሪ ሐዘን ልፈጥርባት አይገባኝም። አጋጣሚ ሆኖ ቃል ኪዳን በተወናዋ የመወዳትና የማደንቃት ተዋናይት ናት። ባገኛት አፌን ሞልቼ አድናቆቴን እንደምነግራት አውቃለሁ። በፊልም ሥራዎቿ የማደንቃትና ስለ ግል ማንነቷ ምንም መረጃ የሌለኝ በመሆኑ በፍጹም እሷን ቅር ላሰኝ አልፈልግምና በድጋሚ ይቅርታ ጠይቃታለሁ። በአጠቃላይ ስለ ራሴ ልናገር ካልኩ ሆን ብዬ ሰውን በክፉ መንካት ቀርቶ ያለ ምክንያት ማመስገንን የማላደርግ ሰው ነኝ። ሰዎች በመልካም ተግባራቸው በአደባባይ መመስገን እንዳለባቸው ሁሉ
በዚያው መድረክ በስተታቸው መታረምና በትፋታቸው መውቀስ እንዳለባቸው ደግሞ አምናለሁ። በዚህ እንደኔ በየጊዜው ከቅርብ ሰዎች ጭምር የሚላተም የለም ጉዳዩ ልክ ይሁን እንጂ ሰዎች እኔ ላይ የሚያሳድሩት ጥሩ ያልሆነ ስሜት አያሳስበኝም። የግል ሐሳቤን ከመግለጽ ባለፈ የመመስገንም ሆነ በተለየ መልኩ ትኩረት የመሳብ ፍላጎት በፍጹም የለኝም። ተዋናይ ታሪኩ ብርሃኑን በተመለከተ በጻፍኩት ጽሑፍ ሙሉ ሐሳቡን ከኔልሽ ሆኖ እንኳ ቢሆን በዚህ መጠን መነጋገሪያ መሆኑ አያስደስተኝም። ይሁንና አሁንም ቢሆን መወቀስ ያለባችሁ ራሳችሁን ወቀሱ፣ ብትመሰገኑም አይጠቅማችሁም። በተረፈ መመስገን ሲገባችሁ ጽሑፌ ምስጋናው ቀርቶ ምንም እንዳላረጋችሁ ለቆጠራችሁና ያለ ምክንያት ላሳዘንኳችሁ ከልቤ ይቅርታ ጠይቃለሁ። የተሰራጨውን ጽሑፍ መመለስ ባልችልም ቢያንስ ጽሑፎቹ ጎን ለጎን እንዳይቀመጡ ትናንት የለጠፍኩትን ጽሑፍ አንስቼዋለሁ። ደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይ።